السلام عليكم ورحمة الله وبركاته دنا يتكبراتو يشانالي بيتسويتش اندامنا الله شوني بتام سلام لك لشانالي تسكوناتو سبسكرايب بما درق يدول ملكي توان بامتان بيتسافونو ساري انجدش ايتو مكسيكون تران قادر قاتلو بيا اسبرالو يساكا لا يساكا يما كونا قريد لنين انجدش عبرني منا يهونا الوالسنا I'm going to go to the house. Abdo Lotu Bedarasa, where they Katamamedalo Hulalis, so Abren Saralam Brina Berna, Nimkasuga Rela Mestad, Filago Tuna Bere, Malis Nona. Digital Metal Kotunta Biana Gerkut, and Demosis Rayam and Licarpeno, Malis No, Yalho Bessera Licarbusolona, a day after Medeno, and Akatasaka Sugar Lamestad. I said, Nasaraya Katarabo did of the Hida Lovunya, Abdu Tubdomo, Menten Gatarasta Lithuania, Uda Katamam at Alum Ambla, Sunana Gerkutia, Abran Saradlan, Ali Madisno. Parish Nokasuka Kasarashama. I'm going to go to the house. I'm going to go to the house. I'm not sure if you're a good person. I'm not sure if you're a good person.
እና እንግዲህ ወስላክም ደግሞ እንግዲህ የገጠር አስተላይ ታህተሙ ከይፍ ምናምን ያለ ነው እንግዲህ በዚህ ሳምንት መጣጥ ብሏል። አይዋ ኢንሻአላህ በጣም ደስ ይላል። ደግሞ በጣም ቀለሽ ነው በጣም ደስ የሚል ቀለሽ ነው ተናናሽ ተበሮችን በቃ አብሮ የሚያሳድግ ልጅ ነው እናት ለምናገር በጣም ቀለሽ ነው። አሪፍ ሀሳብ ነው። አሪፍ ነው ግን የምትሰሩበት ስራ ምንድን ነው? ሁለት ደግሞ ያው ባለቤትሽ ፍቃደኛ ይሆናል ነው ዋናው ነገር። ምን ችግር አለው? አላገባ ወንድሜ አድርጌ ነው የምሰራው። ዋይ በስ ኖ የፈለገ ነገር ቢሆንም በስደት ዙሪያ ማለት በስደት ዙሪያ ያው እሱም የወንዶችን ስለ ወንዶች የገጠር ስራ እኔም ደግሞ ስለ ሴቶች ያኔ በዛ ዙሪያ ነው የምንሰራው። ሌላ ምንም ያው በቃ የአረብ ሀገር ህይወት እንዴት እንደሆነ ሴቶችሽ እንዴት ነው ምናምን በቃ ለእሳቸው ለአረብ ሀገር እህቶቻችን አንዳንድ ነገር ለማያውቁ የአረብ ሀገር ሴት እያሉ ለሚሳደቡ እና ለሚዘልፉ እንደዚህ አይነት ነገሮችን በተግባር ብናሳያቸው ለእኔ ደስ ይለኛል። እሱ አሁን እንዴት ገጠር የገጠር ወንዶች እንዴት ጀግና እንደሆኑ እንዴት እየሰሩ እንዴት እንደሚያርጉ ገንዘብ ዝም ብሎ እንደማይገኝ እያሳየ ነው። እኛም ደግሞ በሴቱ ዙሪያ እሱ የማያውቀውን እኛ እናውቃለን። በሴቱ ዙሪያ እንዴት እንደሆነ ያንን ነገር አንዳንድ ነገር ብናሳውቅ ሰዎች የሚረዳሉ። እኔ እንዳጠቃላይ ከእሱ ጋር መስራትሽን እወደዋለሁ። ለምን መስለሽ? ቻናልሽ ላይ የሆነ ለውጥ እንድታመጭ በጣም እርግጠኛ ነኝ። ግን በዛም ያክል ደግሞ ባለቤትሽ 100% እርግጠኛ መሆን አለበት፣ መፍቀድ አለበት። በኋላ ለምን እንደዚህ ቪዲዮ ሰራሽ ምናምን እንዳይልሽ ከእሱ ምንም አይነት ጣጣ ከሌለ በኋላ ራስ መም ካላመጣብሽ እኔ ወላሂ በጣም ደስ የሚለኝ እንጂ ምንም ቢሆን ይሻላሉ እነሱ ከልጆች ልክ ነሽ፣ ሀሳብሽ በጣም ትክክል ነው። ልክ ነሽ። እና ወደ መጨረሻው ስንሄድ ማለት ነው ከሙቲ ዛሬ ፕራንክ ተደረግሽ። ተበላች ከሙት ወላሂ ጭራሽ ያላሰብኩት ነገር። አሁን ቢዛ አንቺ እንዴት ነው ያስደነገጥሽኝ። ወላሂ ቆሌን የገፈብሽ አንድ ጊዜ ወላሂ ራሴን አመመኝ ከድንጋጤ የተነሳ። ቆይ እንዳስደነግጥ ነገር አልተናገርሽ። ምን አስደነገጠች ነው? ፍራንክ ተደርገ ስለማታውቂ ነው። ጭራሽ ጭንቅላት ውስጥ የሌለ ነገር ነው ወላሂ። ተሳክተልኛል። በምን እንደተቀለኝ በግሩፕ የተነሳ እንደሚሳካልኝ እርግጠኛ ነበርኩ። በግሩፕ አገባቤ ዝም ብያው ዘው ብዬ ብገባ አታምኒ ያኔ ትጠረጥርኛለሽ ብዬ ነው ያሰብኩት። እና ከግሩፑ መውጣቴ በቃ የሆነ ላንቺ እንዳጠረጥር ያግድሻል። ገብቶሻል? እና ይሳካልኛል ብዬ አስቤ ነበር ማለት ነው። ተበላሽ ከሙዬ ከበላሽ ዛሬ ተገኝተሻል። እሺ ደግሞ ያ ፕራንክ ቆሌን ገፈፍ መላ አንድ ኪሎ ይሆናል የቀነስኩት። በጣም ያሳቅሽ። ወይኔ ውስጥ ጋ ተሰራለኝ። ለማንኛውም ተሳካልሻለሁ። ተሳካልኛል። በጣም ስታወሪ ራሱ እንዳልጠረጠርሽ ገብቶኝ ነበረ። እና ትፈምሳለች ብለሽ እያሰብሽ ነበር ስለ ፍመሳው። እና ይሄን ይመስላል ውድችዬ። እንግዲህ ፕራንኩ ተሳክቶልኛል። እሺ እደውልልሻለሁ። አስደንግጫታለሁ። እንግዲህ እንደምታዩ ጭራሽ አልጠረጠረችም። ጠርጣሪ ነበረች፣ ግን ዛሬ በእኔ ተበልታለች። በቃ ተበላች ማለት ነው። እሺ አብሽር፣ እደውልልሻለሁ። እሺ
ይሄን መስራት ፕራንኩ በጣም ነው የተሳካልኝና በቃ ጭራሽ አልጠረጠረችም ደንግጣለች ማለት ነው ስልክ መስጋት ደረጃ ደርሳለች እና ያው አሪፍ ምክር ነው የሰጠችኝም እነሷን ነው እና ተሳክቶልኛል ቻው ቻው